ነው እንደለፍ አው ምንድነው ሁለቱ ጳውሎስ ግለ ታሪኩን ራሱ ይጽፍ ማለት አው ቢጽፍ በሁለት መልክ ማየት ይቻላል መጥፎ ጎንም ሊኖረው ይችላል መጥፎ ጎንም ሊኖረው ይችላል በሁለቱም ሳይድ ክፍተቶች ይኖራሉ ሁለቱም ላይ ለምሳሌ ግለ ታሪኩን አንድ ሰው ቢጽፍ ጳውሎስ ቢጽፈው እኔ በጻፍኩት አተያይ አረዳድ ላይ ጽፈው ይችላል ምክንያቱም ምንድነው እኔ ስለራሴ ይሄንን ብጽፍ አንባቢ ብዙም ላይቀበልኝ ይችላል ብሎ ምትዋቸው ነገሮች ሊኖሩ ይችላል አሁን በይሉንታ ከእንዳንጻር እሱን ማሳውን አንበሳ ያሳድጋል የሚለውን አሁን እኔ ጻፍኩት እሱ ላይፈልገው ይችላል ግን ታሪክ ነው የሱን ስብዕና ለማሳየት ነው እሱ ግን ሊዘለው ይችል ይሆን ይሆናል በሌላ አንጻር ደግሞ እንደ ግለሰብ ባህሪ ነው እንግዲህ ያጻጻፉ ምትሉ ራስን አጀግኖ ራስን ቀባብቶም ዋሽቶም የመጻፍ ነገር ሊሆን ይችላል የግለ ሲሆን ግለ ታሪክ ሲጻፍ ሌላ ሰው ሲጽፍ ግን ለማድረግ ሊጠቅም ይችላል አዎ ግን ሌላ በሌላ ሰው ሲጻፍ ትንሽ አሉታዊ ነገር ምንድነው ምናልባት ፋክቶችን እነዚህ መረጃዎችን የማግኘት ክፍተት ካልኖረ በስተቀር ሰውየው በህይወት ያለ ግለ ታሪክ ከተጻፈ በጣም ሙሉ ሊሆን ይችላል እንደ ጻፊው ብርታት ያገላለጽ ሁኔታ ቢላይም ግን የተሻለ የሚሆነው ግለ ታሪክ ማለት የአንድ ሰው የህይወት ታሪክ በህይወት ያለ ሌላ ሰው ቢጽፈው መልካም ነው ይላል በህይወት ቢኖር ጋዜጠኛና ደራሲ ደግሞ ጳውሎስ በህይወት ሳይኖር ነው ግለ ታሪኩ ይጻፈው ግን እነዚህን ክፍተቶች እንዴት ሞላቸው አው እኔ እድለኛ ነኝ በነገራችን ላይ በዚህ መጽሐፍ ላይ ወደ 27 የሚሆኑ ግለሰቦችን ኢንተርቪው አድርግ ያለው ከጳውሎስ ጋር ቅርበት ያላቸው ሰዎች የሙያ አጋሮቹን ጓደኞቹን አለቆቹን የበታች ሰራተኞቹን ማህበራዊ ህይወቱን ለማየ በሰባዊ እንትኖች ላይ አግኝቻለሁ ይሄ አንድ ነገር ነው ሁለተኛ ነገር የኢትዮጵያ ፕሬስ ድርጅት ስለምሰራ የሱን ግለ ታሪክ የማግኘት ቻንሱ ገጠመኝ ናዛ ላይ የነበሩ ክፍተቶች መጀመሪያ ይጃቸው የነበሩትን ያጠሩልኝ ነው የመጡት አዲስ አበባ ዩኒቨርሲቲ በጣም ተባብሮኛል እዛም አሉ ሰነዶች የሱ ብዙ ንብረቶች መጻፎቹና አንዳንድ ቁሳቁሶቹ ለአዲስ አበባ ዩኒቨርሲቲ አስረክቧል ልጁ ግን በዋናነት ታደሰ አበበ የሚባሉ አሉ እዚህ መጻፉ ላይ እሳቸው ያክስቱ ልጅ ናቸው ጓደኛው ጳውሎስ ጓደኛ ናቸው ከልጅነት እስከ ዕውቀት እስከ ህልፈቱ ድረስ አብረው የኖሩ ሰው ናቸው በጣም የሚዋደዱ ሰዎች እንደ አባትም እንደ ሳይንቲስትም እንደ ሃይማኖት ሰባኪም አድርገው ነው አንባቢዎች የሚያዩትና ጳውሎስ እንዲህ ያለ ነው የሚባለው እና በጋዜጠኝነት ያለው አስተዋጽኦ ህዝብን የህዝብ ታዛዥም ነው ጳውሎስ በ1966 ኢትዮጵያ ዳማስከፊ ድርቅ ነበር ያን ጊዜ የተራቡ ወደ አዲስ አበባ በቃማ ፈለሱ በቃዛ ስላልቻሉ ድርቁ በርትቶ ሲመጡ እዚህ ፋሲካ ወቅት ነበርና አዲስ አበባ ውስጥ ድንኳን አስተባብሮ ተክሎ ፋሲካን ያስፈሰገ ሰው ነው እና በቋሚነት እንዲረዱ እርሱ በጣም ከፍተኛ አስተዋጽኦ አድርጓል በአዲስ ዘመን ጋዜጣ ላይ ቀስቅሷል እነዚህን ወገኖቻችን እንርዳ ገንዘብ አሰባስቧል ልብስ አሰባስቧል ሽኩ ሳቅሶችን አሰባስቦ እርዳታ እንዲደርስ ያደረገ ሰው ነው ያን ጊዜ አንተ ማነህ ተብሏል ንጉሱ ባለሟሎች አካባቢ ያለው ተቃውሞ ነበር ስለዚህ ይሄን ያህል ሰብአዊም ነው ለህዝቡ ቀረቤታው እስከዚህ ድረስ ነው ጳውሎስ በጋዜጠኝነት ህይወት ውስጥ ኢትዮጵያ ቴሌቪዥንም ሲገባ ጥሩ ጥሩ ዶክመንተሪዎች የሰራ ነው ስታንድ እንደ ቢቢሲ ስታይልን የጀመረው እሱ ነው ቆሞ ታሪክን የማሳየት እንትን የማለፍ ነገር ይህን የመልጥ ያመጣ ነው ኢትዮጵያ ሬዲዮም እሁድ ፕሮግራም ላይ ጥሩ ጥሩ አርቲክሎችን ቁጭ ብሎ ሲጽፍ የነበረ ነው እና ጋዜጠኝነት ውስጥ ብዙ የገነነ ስም አለው የገነነ ታሪክ ሰብቷል ትልቅ አስተዋጽኦ አለው ግን አራተኛ ክፍል ነው የሚለው እንዳይረሳ በንባብ ግን ማስተርሱን ማንም አይከለክለውም ጳውሎስ የተለያዩ ጋዜጦች ላይ መጽሔቶች ላይ ቃለ ምልልስ አድርጓል እንግዲህ እስከ 1984 ባሉት ጊዜያቶች እስኪ ከዛ ላይ ያሉትን ሐሳቦች እንመልከት ለምሳሌ አሁን ከክፍሌ ሙላት ጋር 1984 ዓመተ ምህረት አካባቢ ሰኔ ወር ላይ ይመስለኛል ያደረገው ቃለ ምልልስም አለ መጽሐፉም ውስጥ ተቀምጧል ደምቀው የሚወጡ ሐሳቦቹን ሲበቃለ መድልሱ ላይ ምናልባት አንተ መጽሐፉን ውስጥ ስላካተትካቸው እነዚህን ሐሳቦችን እንመልከት አዎ መጽሐፉ ላይ ምንድነው ክፍሌ ሙላት መጨረሻ ላይ ነው አዲስ ዘመን ላይ
ከማለፉ በፊት ነው ኢንተርቪው አድርጎ ሰፊ ነበረ። 100 ጥያቄ ጠየቅኩት ነው የሚለው መግቢያው ላይ እና ከዛ ውስጥ አንድ 10ሩን ነው እዛ ላይ ያሰፈረው። በተከታታይ አወጣለሁ ብሎ ነበር ቃል የገባው የነበረው። የተከታታይ አይተሞች ላይ ግን አላወጣቸውም ከ10ሩ ጥያቄዎች ላይ። እነዛን 100 ጥያቄዎች ከነመልሱ ክፍሌ አሁን ይዞት ቁጭ ብሏል። ወይም በሌላ መልክ አውጥቶት እንደሆነ ወይ ካልደረሰኝ አላውቅም እንጂ ወደ 90 ጥያቄዎቹን ክፍሌ ሙላት ዘንድ ይኖራል። እሱን ባገኝ ደግሞ እኔ የተሻለ ነገር ይኖራል ብዬ አስባለሁ። ከክፍሌ ጋር አልተገናኘውም እና ምንድን ነው ጳውሎስ እዛ ላይ ነጥብ በነጥብ የጠየቃቸውን ነገሮች በጣም በሚገርም ሁኔታ ምላሽ ሰጥቶበታል። እዛ ላይ ራሱን የማግነን ነገር የለም። ሁሉንም ነገር ኮንፊደንስ አለው። በእርግጥ ግን ራሱን ዝቅ አድርጎ የማየት ነገር አይታይበትም። ግን ህዝብን ያከብራል። የመኮፈስ ነገር ወይም ደግሞ ራስን ባልባሌ ሁኔታዎች የማግነን ነገር አይታይበትም እና ጳውሎስ አንደበተ ርቱዕ ነው። ጳውሎስ የተናገረውን የሚጽፍ የሚናገረውን የሚጽፍ የሚጽፈውን የሚናገር ሰው ነው። ድምፁ ጎርናና ነው እና ምናልባት ለጠየከኝ ጥያቄ እዚህ ላይ አሉ። ነጥብ በነጥብ የሆነች ቻፕተር ላይ ጥያቄዎቹ ከነመልሱ ቁጭ ብለዋል። ተመልካቾቻችን እየተከታተላችሁ ያላችሁት የመጽሐፈ ጨዋታ ዝግጅታችንን ነው። በዛሬው የመጽሐፈ ጨዋታ ዝግጅታችን ደግሞ ከጋዜጠኛ ደረጀ ትዕዛዙ ጋር ነው ቆይታ እያደረግን ያለ ነው። ሁለት መጽሐፍቶችን አዘጋጅቶልናል። አንድ ግለ ታሪክ፣ አንድ ደግሞ የራሱን የፈጠራ ስራ ማለት ነው። ቤተሰባዊ ህይወትና ማህበራዊ ህይወቱ ላይ ሀሳብ እናንሳ። ቀኛዝማች ኃይሉ ቃልወልድ የሰፈራችን ማህበራዊ ኑሮ ያጠናከረው እርሱ ነበር ይላል ጳውሎስን ማለት ነው። እንግዲህ ሰላም ሰፈር ነው የሚባለው። ሰላም ሰፈር ወደ 19 የወጣለት ቀድሞ ነው ወይስ እስከዛ? አዎ፣ እንግዲህ ከመንደሩ ምስረታ ጋር ተያይዞ ነው። ብዙም ስሙ አይጠቀስም፣ ግን ያ ሰላም ሰፈር እድር አለው። እድሩን የመሰረተው ጳውሎስ ኞኞና ጥቂት ሰዎች ናቸው። የእሳቸው በጣም ወዳጅ የነበሩ ዘገየ ሰይፉ የሚባሉ አሉ፣ አሁን በህይወት አሉ። እሳቸውን ይዞ ነው እና ሌሎችም አሉ። ግን እድር እንመስረት። እድር ስንመሰረት ግን መጀመሪያ የበዓል ጊዜ አለ፣ መስቀል አለ፣ ሆያ ሆዬ ቡሄ አለ፣ የተለያዩ የቅዱስ ዮሐንስ ዓመት በዓል፣ የተለያዩ ዓመት በዓሎች ላይ ቀስ በቀስ ነው ማህበራዊ ህይወት እንዲጠናከር ያን መሰረት አድርጎ የገባው። አንድ ጊዜ ምንድን ነው ሲመሰርት፣ እስቲ እነዚህን ሰፈር እናስተባብርና አንድ ነገር እንመስርት ብለው ሀሳብ ያመጣል ጳውሎስ። እንዴት እናርግ ብለው ጋሽ ዘገየ ይጠይቁታል። እና አንተ የበዓል ጊዜ ነው፣ የመስቀል ጊዜ ነው። አንተ በዚህ መደዳ ያለውን ጥራ፣ እያንኳኳ ችቦ አውጡ በል። እኔ በዚህ መደዳ ያሉትን እንደዛ እጠራለሁ፣ ከዛ በኋላ ይወጣለሁ፣ ያን መሰረት አድርገን እንቀጥላለን አለ። እንደተባለው አደረጉ ሁለቱም። የዛ ዕለት ተሰባሰቡ። ያቺ ነገር እንደ መነሻ ሆና ሰፈሩ እድርና ማህበር አቋቋመ እና ሰላም ሰፈር እድር ተቋቋመ። ከዛ እርግብ አዳራሽ የምትል አንድ መሰባሰቢያ ቤት ሰሩ። መሰባሰቢያ ትንሽ መሬት ነገር አለች መሀላቸው ላይ እና አሁንም አለች። ትልቅ ታሪክ የምትሰራ እርግብ አዳራሽ በሚል ሰርግም፣ ሌላም ማህበራዊም ችግሮችም ሌሎችን ነገር የሚወጡባት መንደር ነች። ጳውሎስ ነው እሷን አስተባብሮ ያቋቋመው። ሲያቋቋም ገንዘብ ለምኗል፣ ስፖንሰር የተለያዩ ሙያ አግዟል። የቤቱን ዲዛይን ያወጣው የቤቱን አሰራር ዲዛይን ያወጣው ራሱ ነው ነው የሚባለው እንግዲህ ከሰማሁት ከታሪክ። ከዛ የሚገርም ታሪክ የሰራው ምን አለ እዛ ጳውሎስ የታሪክ ሰው መሆኑን የታሪክ አፍቃሪ የወደፊቱን ፕሬዲክት የሚያደርግ ሰው መሆኑን የሚያስገነዝብ አንድ ነገር አለ። ምን አረገ? ይሄ እርግብ አዳራሽ ሲሰራ ህንፃዋ ሲሰራ ትንሽ ነች፣ እንደ ጎጆ ነገር ነች። አንድ ጠርሙስ አመጣ፣ ወፈር ያለ ጠርሙስ። እዛ ላይ እዛ ውስጥ ምን አደረገ? በብራና የእያንዳንዱን የድሮ አባል ስም ጻፈ። ከዛ በዛ ዘመን ይጠቀምበት የነበረው ህዝብ መንግስት ይጠቀምበት የነበረው የብር ኖቶችንና ሳንቲሞችን አብሮ ጥቅልል አድርጎ እዛ ውስጥ ቀጥታ ብርጭቆ ጠርሙስ ውስጥ ከደነ የሆነ ውስጥ የሆነ መሰረት ውስጥ ቀብሯል። ያ ምንድን ነው እንግዲህ ወደፊት የታሪክ አጥኚዎች ሲመጡ ያ ሰፈር ማህበራዊ ትስስር ምን ይመልካል፣ ምን መልክ ነበረው፣ ማን ማን ነበሩ እዚህ አካባቢ የሚኖረውን ነገር ደው ለማሳየት የተጠቀመበት ዘዴ ይመስለኛል። እና
ጳውሎስ እስከዚህም ድረስ የሚያስብ ነው። ስለ ታሪክ ሲታሰብ ይሄን ማህበራዊ ህይወትን ታሪክ ውስጥ እንዲቀመጥ ያደረገ ሰው ነው ለማለት ነው። እና ምንድነው በጎ አድራጊም ነው ጳውሎስ። በሰፈር ውስጥ የተቸገረ ሰው ምናምን አስተባብሮ የመርዳት ጎረቤቱ ነበሩ። አሁን እናት አባቶቻቸው የሞቱባቸው ሰዎች አስተባብሮ እስከ ትልቅ ደረጃ እስኪደርሱ ድረስ የረዳ ሰው ነው ጳውሎስ። ሌላው ምንድነው እድሩ ላይ ያለው ማህበራዊ ግንኙነት እንዲጠናከር የአመታዊ ክብረ በዓል ይደረጋል። ያንን የሚያስተባብር ሰው ነው ጳውሎስ። ባለበት ሁሉ ማህበራዊ ህይወት አለ፣ ሳቅ አለ፣ ጨዋታ አለ፣ ቁም ነገር አለ።